መሄድ ወደፊት መራመድ በህይወት ላለ ሰው ተፈጥሯዊ ሁነት ነው። በነጻነት ባሰቡት መንገድ ለመራመድ ያመኑበትን ከግብ ለማድረስ ግን ከዚህም በላይ ያስፈልጋል። የ19 አመት ወጣት ለነጻነቱ ሲል በሞትና ህይወት መሃል ተገኝቷል። የማውራቹ ከ36 አመታት በፊት ስለተፈጠረው ክስተት ነው። የብዙዎችን ህይወት የለወጠ ክስተት ቲ 19 ቀን 1969 አዲስ አበባ ማዕከላዊ ምርመራ ከነበረው ስረኞች መሐከል 50 ያህሉን ለመረሸን ደርግ ወደ ኮተቤጭ አካባቢ ያቋቁዘን ወቅት የስብስቴ ነጋሲ መለስተኛ ሁለተኛ ደረጃ ትምህርት ቤት መምህር የነበረውን የሃፓባል በላይነህ ገብረ ማርያምን ጨምሮ 7 ወይም 8 የሞድግስ የተደገሰልን የፖለቲካ ስረኞች አመለጠን። መምህር በላይነህ በቅድሚያ አርሶ የታሰረበትን ገመድ ፈቶ ሌሎቻችንን በየተራዬ ይፈታ ያስመለጠ ጀግና ሲሆን በለቱ ካመለጡት ስረኞች መካከል እኔን ጨምሮ በቀለ መርኔ ካሳኩማ ኃይሉ ገብረ እግዚአብሔር ተሾማ ስራት የሚባሉት ይገኙበታል። መምህር